ጤና ስጥ የተከበራችሁና የተወዳሽ ተመልካቾች እንደምናላችው ይህ ኢትዮኒዩስ ነው በዛሬ የዜና ውጃችን በዋናነት የወልቃይት የብልጽግና አስተዳዳሪ በአካባቢው ላይ የአማራ ማንነት የሚሸጥ አመራር የለም ባይሆነም እሱን ለማጽናት እየሰራን ነው ሲሉ ተናግረዋል አስቸጋሪና ብዙ ዝግቦች የተነሱበት የወልቃይት አካባቢን በተመለከተ ነገ ሁዲፋ ይደረጋል የተባለ መረጃም ደርሶናል በአማራ ክልል የተለያዩ አካባቢዎች ውጊያዎች እንደቀጠሉ ናቸው የአገዛዙ ኃይሎች ወይም ጥቃቶች በርካታ ንጹሐን አሁንም እየተጎዱ ሲሆን በሰሜን ሸዋ የአገዛዙ ሚንሻ ጠርናፊ ሲገደሉ በጎንደር ደግሞ ለስድስት ቀናት የቀጠለው ውጊያ እየተካሄደ ነው ጎጃምና ዳር የተለያዩ የጦር አውሮፕላኖችና ድሮኖች አሁንም ከፍተኛ ስሳ እያደረጉና ከፍተኛ ብራ እየፈጸሙ እንደሆነ መረጃ ደርሶናል የኦሮሞ ነጻነት ጦር በክልሉ የተለያዩ አካባቢዎች ወጣቶች በኃይል እየታፈሱ ነው ሰላማዊ ሰልፎችን በመንግስት እየጠለፉ ነው ብሏል ሮሞ ነጻነት ጦርን ያለው ታዲያ በአሁኑ ሰዓት በክልሉ ወጣቶች እየታፈሱ ግዴታ ገንዘብ ክፈሉም እየተባሉ ነው ካለዛም ለውትድና እየተላኩ ነው ብለዋል የደብረ ዘይት ቢሸፍቱ ቦታው ቦታውና ከተማዋ አብዛኛው ክፍል ዱባይ ባለሀብቶች መሸጡ ተከትሎ ከቦታቸው እንዲነሱ እንደተነገራቸው ይፋድገዋል አገዛዙ የተለያዩ የማዕድን ቦታዎችንና ሰፊ የከተማ ክፍሎችን ለዱባይ ባለሀብቶች መሸጡም ተሰምቷል በዝርዝር እንመለከተዋለን ተመልካቾቻችን ወደ ዝርዝሩ አልፋለው አብራችሁ ቆዩ የወልቃየቱ የብልጽግና ሹም አማራዊ ማነታችንን አሳልፎ የሚሸጥ አመራር የለም ሲሉ ተናገሩ ከሰሞኑ ከፍተኛ አጀንዳ የሆነው የወልቃየት አካባቢ የብልጽግና ሹም አርቆ የማየትና አልቆ የመስራት ጊዜ ላይ ነን ይህም በአማራ አመራሮች እየተፈጸመ ነው ናቸው አገዛዙ ችግሮች ካወሳሰባቸውና መፍታት ካልቻለባቸው አካባቢዎች ዋናው የወልቃየትና አካባቢ ሲሆን በማነት ጥያቄና በይገባኛል የተወጠረም ነው በዚህ አካባቢ ላይ ከፍተኛ የፊት መጓረል ጭምሮ አልማ አቀፍ ወንጀሎች ተብሎ የሚቀርብ ሲሆን በአማራና በትግራይ ክልሎች የማነትና የይገባኛል ጥያቄ መነሻ መኖ ከርሟል ሰሞኑ የፋኖ አመራሮችን የተለያዩ አካባቢ ወታደራዊና ፖለቲካዊ አመራሮችን ያነጋገረ ሲሆን የትግራይ ተወላጅ ተፈናቃዮችን መልሶ ለማስፈር ያለ መንቅስቃሴ መጀመሩ ደግሞ በአማራ ፖለቲከኞች ና የመብት አጋዮች በኩል አካባቢውን ለትግራይ ኃይሎች ለማስረከብ እየተሰራ ነው በሚለው አገዛዙን በግልጽ ሲተጭ ቆይቷል ከዚህም አልፎም የትግራይ ወታደሮ አመራሮችና የአካባቢ ተወላጆች ናቸው የተባሉ ከአገዛዙ የብልጽግና አመራሮች ጋር ለውይይት ወደ ሁመራ መሄዳቸውም አነጋጋሪ ጉዳይ ነበረ ታዲያ ጉዳዩን በተመለከተ በግልጽ እስካሁን አለመነገሩ የችግሩ ውስብስብነት የሚያሳይ ቢሆንም ዛሬ ግን የአካባቢው የአገዛዙ ሹም እሁድ እውነቱን እናገራለሁ ሲሉ ጽፈዋል የብልጽግና የወልቃየት አካባቢ ሹም አሸተ ደምለው ማነታቸውን አሳልፈን አንሰጥም ነገር ግን ያለውን ሁኔታ በተመለከተ እውድ ለዝብ ፋ እናደርጋለን ያሉ ሲሆን አማራዊ ማንነታችን አሳልፉ የሚሸጥ አመራር የለም ነገር ግን እሱንም ለማጽናት ጊዜው አሁን ነው ሲሉ ተናግረዋል የውልቃ የሴቱ ምራዞን አስተዳዳሪ አሽተደምላው ነገ አካባቢውን ለማጽናት ተዘጋጅተናል ከማለት ባለፈም በዚሁ አካባቢ የበጌ ምድር ፈርጥ በሆነችው ቀብትያ ሆስፒታል እንመርቃልን ያሉት ያሉትም በአካባቢው የተፈጠረው የፖለቲካ ቀውስ ለበርካቶች ህይወት መጥፋት ለሚሊዮኖች መፈናቀል መነሻ የሆነ ሲሆን ከሰሞኑ በፊልድ ማርሻል ብራን ጁ ላይ ቡድን ችግሩን በርቅ ለመፍታት አልሞ እየተንቀሳቀሰ ሰነብተዋል የተባለ በመሆኑ በማንኛውም ወገን መደበኛ መግለጫ ለመሰጠቱ ጉዳዩን ስብስብ እያረገው ይገኛል በዚህ አካባቢ ታዲያ ከፍተኛ የማነት ጥያቄ ያለን የሚሉት የአማራ ክልል ተወላጆችና አማራዎች አሁን ላይ ክልሉን በቁጥር ስራችን በመዋላችን የፌራሉ መንግስት ለትግራይ ያሎች አሳልፎ ሊሰጥ እንቅስቃሴ እያደረገ ነው ማለት ተቃውሞ ጀምረዋል በአማራ ክልል የተቀሰቀሰው ከባድ ውጊያ ዛሬም ቀጥሏል በክልሉ በአራቱ ማዘናት የተለያዩ አካባቢዎች ዛሬም የተጠናከረ የድሮን አሳ የተደረገ ስለመሆኑ ከክልሉ የወጡ መረጃዎች ጠቁመዋል የድሮን ቅኝቱ በተለይም አገዛዙ የፋኖ ጠንካራ ይዞታ ናቸው ባላቸው ቦታዎች ላይ ያተኮረ ነው ተብሏል በዚህ ሳምንት ብቻ በጎንደር በወሎ በጎጃም ና በሸዋ ከአስር ጊዜ በላይ የድሮን ጥቃት ተፈጽሞ በተፈናቃይ መጠለያ የነበሩ እናትናልጅን ጨምሮ በርካታ ነጽን ተገድለዋል ይህ አገዛዙ በአማራ ላይ የከፍተው ውጊያም ዛሬም በክልሉ የተለያዩ አካባቢዎች እንደቀጠለ ሲሆን በጎንደር ከተጀመረ ስድስት ቀናት ያስቆጠረ ውጊያ እየተካሄደ ነው በጎንደርና አካባቢው ባለው ውጊያም ረጅም ቀናትን ያስቆጠረው የውጊያ ዛሬ ማልቆም ነው ነዋሪዎች ተናገሩት ለስድስት ተከታታይ ቀናት በምራብ ጎንደር መተማ የተለያዩ አካባቢዎች ሲደረግ የነበረው ውጊያ ትላንት ምሽት ጀምሮ ጋብ ያለ ሲሆን በሌላ ግንባር በአርማ ጭሆም ከሁመር ወደ ጥቁር አንድ አካባቢ በከባድ መሳሪያ የተወገዘ ውጊያ እየተካሄደ ነው ብለዋል በመተማ ከሰሞኑ ሲደረጉ በነበሩ ውጊያዎች ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷን የሚሉት የአካባቢ ነዋሪዎች የፋኖ ማይሎች ከመሻ እስከ ጓንግ ወንዝ እንዲሁም ከሸመለ ጋራ ቁጥር አንድ እስከ ቁጥር አራት ድረስ ሙሉ በሙሉ ተቆጣጥረዋል ብለዋል ትናንት በነበረው ውጊያም ቁጥር ስድስት የተባለውን ቀጠና ፋኖ መቆጣጠሩ ታውቋል በዚህ ውጊያ ሽንፈት የገጠመው የአገዛዙ ጦር ወደ ምራብ ጎንደር ዞን ዋና ከተማ ገንደው ውሃ ሸሽቷል ምን የተባለው በጎጃም የክልሉ መዲና በሆነችው ባህር ዳር ከፍተኛ የጦር ጀቶች በድግሞች ወደ ተለያዩ አካባቢዎች በራ እያደረጉ ነው ከባህር ዳር የሚነሱ ሄሊኮፕተሮች በከተማዋ ርብርቀት ወደሚገኙ ወረዳዎች ተከታታይ በረራዎች እያደረጉ ተመልክተናል ሲሆኑ የነገሩን ነዋሪዎች ናቸው ነዋሪዎቹ ከባህር ዳር የሚነሱ የጦር ሄሊኮፕተሮች ወደ አቸፈር የልማና ዴንሳ ሜጫና ድራ ወረዳዎች እንዲሁም ወደ ሌሎች ተከታታይ አካባቢዎች ሲበሩ ተመልክተናል ብለዋል በምዕራብ ጎጃም ዞን ሰላም ከተማ በተለያዩ ቤተክርስቲያኖች የሚማሩ የአብነት ተማሪዎች ከፍተኛው ከባና ድብደባ እየደረሰባቸው ነው ዛሬም ሰላም ፍር መዳን ያለም ቤተክርስቲያንና በለታ ማርያም ገዳም ቤተክርስቲያን ውስጥ ከሚገኙ ከ600 በላይ የሚሆኑ ተማሪዎችን የብልጽግና አገዛዝ ወታደሮች በማዋከብ አስሮ በመደበቅና ድብደባ መፈጸም የአብነት ጉባኤ ቤቶች እንዲበተኑ አድርገዋል የተባለው በተጨማሪም የፈለገ ቅዱስ ጊዮርጊስና ና ማርያም ያሉ የአብነት ተማሪዎች ለመበተን በሊቃውንቱና በመምራን ላይ ከፍተኛ ማዋከብና ማሰደድ እየተፈጸመ ነው ብለዋል ነዋሪዎቹም የአገዛዝ ወታደሮች ይህን የሚያደርጉት ተማሪዎችን የፋኖ ደጋፊዎች ናቸው በሚል እንደሆነ መረጃዎች ያመለክታሉ አገዛዙ ከሰሞኑ በምስራቅ ጎጃም ዞን ዲማ ጊዮርጊስ የተማሪ ጎጆ ቤቶችን ከማቃጠሉ አልፎ አንድ ካን መግደሉ መዘገባችን ይታወሳል በአዴት በደብረ ማርቆስ በደብረ ታቡርና በሌሎች አካባቢዎች የአብነት ተማሪዎች በግብ በብልጽግና ወታደሮች ስለመገድላቸው የኢትዮጵያ ሰብዊነት ኮሚሽን ከዚህ በፊት ይፋ ማድረጉም ይታወቃል በተመሳሳይ በሸዋ ቀጠና የአገዛዙ ኃይሎች ከአማራ ፋኑ ጋር ገጥመዋል በሰሜን ሸዋ ዞን አሳ እግርት ወረዳ ጊና ገር ከተማ ትናንት ህዳር 6 ቀን 2017 ዓም ሌሊት በተፈጸመ ጥቃት በአሳ ግርት ወረዳ ሚኒሻ ጠርናፊ የነበረው ሀምሳ አለቃ አስናቀ ወንድማገኝ ተገድሏና ያሉት ነዋሪዎቹም በአካባቢው በብልጽግና አገዛዝ ወታደሮችና በፋኖ መካከል ውጊያ መደረጉን የሚገልጹት የመረጃ ምንጫዎች የሚኒሻ ጠርናፊው በቤቱ በሌሊት እንዳለ ተገድሏን ብለዋል በሌላ በኩል በሸዋሮቢት ከተማ የባጃጅ አሽከርካሪዎች ስራ ማቆም አድማ እንደመቱን የሰማ ነው አሽከርካሪዎቹ ከሁለት ቀናት በፊት በአገዛዙ ለስብሰባ ትፈልጋላች ተብለውም ጥሪ ቢደረግላቸውም በስብሰባው ሳይገኙ እንደቀሩ የጠቀሱት የኢትዮ ኒውስ ምንጮች ከዚህ ጋር በተያያዘ ውጥረት ጨምሮም ዛሬ ሙሉ ለሙሉ ስራ አቁሟል ብለዋል አሁን ላይ የከተማዋ እንቅስቃሴ መቀዛቀዙ የታወቀ ሲሆን ናሪዎች የባጃጅ ትራንስፖርት ስለሌለ በእግራቸው ለመጓዝ ተገደዋል ብለዋል በሌላ በኩል በቀወት ወረዳ ከተማ ዙሪያ ትላንት ከባድ ውጊያ ሲደረግ መዋሉን በስፍራ ይደረሰ መረጃ ያሳያል በአማራ ክልልና ሌሎች የአገሪቱ አካባቢዎች ሁለንተና የቀውስ ውስጥ የገባ የብልጽግና አገዛዝ ሰላማዊ መንገዶችን በሙሉ በመዝጋት የለየለት ጦርነት ውስጥ የገባ ቢሆንም አሁንም ጽንፈኞችን እየደመሰስኩ ነው የህግ ማስከበር ስራ ይቀጥላል ብሏል ዛሬ የአገዛዙ ቃል አቀባይ የለገሰት ሁሉ የአመት ጽንፈኞችን የምንደመስስበትና የማንሰራራት ዓመት ነው ሲሉ ተደምጠዋል ለገሰት ሁሉ በአማራና በኦሮሚያ ያሉ ጽንፈኞች ችግሮችን በጠመንጃ ለመፍታት እየሞከሩ ነው ከማለታቸው ባለፈ ህፃናት እንዳይከተቡ ወጣቶች ስራ አጥ እንዲሆኑ ብልጥግናም ልማትን እንዳያመጣ እያደረጉ ይገኛሉ ማለት ከከሰሱ በኋላም የህግ ማስከበር ስራችን ይቀጥላል ሲሉ ተደምጠዋል የቢሸፍቱ ከተማ አብዛኛው ስፍራ ለዱባይ ባለ ሀብቶች በሊዝ እየተሸጠ እንደሆነ የተነግራቸው ነዋሪዎች በአንድ ሳምንት ውስጥ እንዲነሱ መታዘዛቸውን ተናገሩ አገዛዙ የአገሪቱን ማዕድናት ና ወሳኝ ቦታዎች ለአረብ በድሮን በጦር መኪናዎች ልዋጭ ግልጽነት በጎደለው መልኩ እያስረከበ ይገኛል ከተማዋን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማ ቦታዎች ለተባበሩት አረብ ምሬቶች ና ባለሀብቶች ሲሰጥ በመጀመሪያ የተሰማው ከዛሬ ሁለት ወር ገድማ ነበረ እስከ 80 ፐርሰንት የሚደርሰው የከተማ ቦታ ለኤምሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለን በዛ ላይ ትንሽ የቤት እድሳት ለማድረግ እንኳን ስንሞክር በከተማ አስተዳደር እዚሁ ብዙ ስለማይቆዩም አደስ አትችሉም እየተባለን ነው ብለዋል ነዋሪዎቹም ይህም በተመለከተ ታዲያ የደብረ ዘይት ቢሸፍቱ ከተማ ማዘጋጃ ኃላፊ የሆኑት አቶ ገብሬ ዳምቢ ከዚህ በፊት እኔ የከተማው ኢንቨስትመንት ቦርድ ውስጥ አባል ነኝ ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ሲሉ ተናግረው ነበረም። ሀላፊ የቤት እድሳት ክልከላው ምናልባትም በከተማ ውስጥ ወጥነት ያለው የቤት አሰራር እንዲሆን ከሚሰራው ስራ ጋር የተያያዘ ነው በማለት በሰዓቱ ዋሽተዋል ነው የሚሉት የመረጃ ምንጮች ነዋሪዎች ግን ትነሳላቸው የሚለው ቃል ከመንግስት እስካሁን ባይወጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውን ገልጸዋል ታዲያ አሁን ትላንት በወጣ መረጃ ደግሞ ከ15 20 በላይ በቢሸፍቱ የኖሩ ነዋሪዎች ቦታው ለዱባይ ባለሀብት በሊዝ ተሽጧል ስለዚህ በአንድ ሳምንት ውስጥ ለቀቁ ተብለናል በማለት ተናግረዋል ይህን ተከትሎም ለገበሬ ባለ ይዝታዎች ካሳ መክፈል እንደተጀመረ የታወቀ ሲሆን ከፍተኛ የመንግስት ባለስልጣናት ህዝቡን ሰብስበው የአየር ካርታ ላላቸው መቶ አምስት ካሬ መሬት እንዲሰጡም ወስነናል ብሎ መናገራቸው ሰምተዋል በአንድ ሳምንት ውስጥ ሊቀቁ የተባሉት እነዚህ ነዋሪዎች የገብሬ ቤት የሆነውን አረንጓዴ ቀለም የሌላውን ህዝብ ደግሞ ቀይ ቀለም እየተቀባ መቼ እንደሚፈርስም እየተነገረ ይገኛል ተብሏል በጉዳዩ ላይ እስካሁን ከፌዴራል መንግስትም ሆነም ከክልሉ መንግስት ግልጽ ማስረጃ ያልተሰጠ ቢሆንም የሀገሪቱ መንግስት ዋና ዋና የማድን ቦታዎችንና የቱሪዝም መዳረሻዎችን ግልጽነት በጎደለው መንገድ በድሮንና በጦር መሳሪያ ለአረቢ ምሬት መንግስታትና ልውላን እያስረከበ እንደሆነ ሲነገር ቆይቷል በኦሮሚያ በግዳጅ ወጣቶችን ለውትድና እየታፈሱ ነው ሲል የኦሮሞ ነጻነት ጦር አስታወቀ በሌላ በኩል አገዛዙ የሰላም ጥያቄን ጠልፏል ያለ ሲሆን በአስገዳጅ ሁኔታ ወጣቶች መታፈሳቸው ብቻ ሳይሆን ህዝቡ ተገዶ ሰላማዊ ሰልፍ እንዲያደርግ እየተደረገ ነው ብሏል የክሉ መንግስት በሁለቱ ጉዳዮች ላይ የሰጠው መልስ ግልጽነት የጎደለው ሁኗል የኦሮሞ ነጻነት ጦር መንግስት በክልሉ የተለያዩ አካባቢዎች ወጣቶችን በግዳጅ ለውትድርና እየመለመለ ይገኛል ማለት አዲስ ባወጣው መግለጫ ከሷል በጦርነት እየገጠመ ያለውን ኪሳራ ለማካካስና በጎ ፈቃድን ለውትድርና የሚዘምት ወጣት ማጣቱን ተከትሎም አገዛዙ በግዳጅ ወጣቶችን እያፈነ ከወላጆቻቸው ጦር ሜዳ ልካለው እያለ ገንዘብ እየተቀበለ ነው ብሏል ቡድኑ በርካታ ወጣቶች ከግዳ ጁትድና ለመቅረት ለመንግስት ባለስልጣናትና ለገዥ ፓርቲ ካድሬዎች ከፍተኛ ገንዘብ እየከፈሉ ይገኛሉ ነው ያለው መንግስት የክለውን ህዝብ የሰላም ጥያቄ በመጥለፍ የሰላም ጥሪ የሚደረግባቸውን ህዝባዊ ሰልፎች በማዘጋጀት ለራሱ ፖለቲካዊ ዓላማ እየተጠቀምባቸው ይገኛል ማለትም የወቀሰው ቡድኑ ህዝቡ መንግስት ያልፈቀደውን ሰልፍ ሊያደርግ እንደማይችል ይተዋቅ ብሏል የኦሮሚያ ክልል ግን እየተካሄደው ሰልፍ የኦሮሚያ ክልል መንግስት ግን የተካሄዱ ሰላማዊ ሰልፎች በመንግስት የተመቻቹ መባሉን አልቀበልም ብሏል ታዲያ እዚህ ላይ ጥያቄው በመንግስት ካልተመቻቹ ሰልፎቹን የፈቀዳቸው ማን የሚለው ነው በኦሮሚያ ክልል በተለያዩ ዞኖች ዳር 4 2017 የተካሄዱ የሰላማዊ በመንግስት የተመቻቹ መባሉን የክልሉ መንግስት ከእውነት የራቀ ነው ሲልም ያስተባብላል የኦሮሚያ ክልል መንግስት ለአንት በዋጣው መግለጫ ህዝቡ ሰላምን ከመጠማቱ የተነሳ የወጣው ሰላማዊ ሰልፍ በመንግስት አስተባባሪነት እየተካሄደ ለማሳየት ሞክረናል ነው ያሉም በአዲስ አበባ ሰላማዊ ሰልፍን የጠሩ የህዝብ አካልና የፖለቲካ ፓርቲዎች ረብሻ ልታመጡና ፍንቅለ መንግስት ልትፈጥሩ ነው ማለት መታሰራቸውን ያስታወሱት በርካታ አስተያየት ሰጫዎች የኦሮሚያ ክልል መንግስት ሆን ብሎ በገንዘብና በተለያዩ መደለያዎች ሰላማዊ ሰልፍ ማስወጣት ዜጎችን ሰላማዊ ሁኔታዎች እንዲፈጠሩ ጥያቄ እያቀረበ ነው በአንጻሩ ግን የሰላም ድርድሮችን እሱ አልቀበልም እያለ ነው ብሏል ፖለቲከኛ ጀዋር ማመድ ከዚህ በፊት በፌስቡክ ትስስር ገጹ መንግስት በአንድ በኩል ጉዳዩን የያዙ ሀገሮችን ለሶስተኛ ዙር የሰላም ንግር የሚያደርጉት ሙቶታ ባለመቀበል በሌላ በኩል ምስኪኑን ህዝብ ወደ ፀሐይ በማውጣት ማስወጥወት ትክክል አይደለም ሲል መተቸቱ ይታወቃል የቀድሞ ፕሬዝዳንት ሳለወርቅ ዘውዴ ከሀገር እንዳይወጣ የተሰኘ ቅርስን ጨምሮ የተለያዩ ስጦታዎች ተበረከቱላቸው ፕሬዚዳንቱ አቅጣጫ የናሳይቻለው በዚህ መሰረትም ለመስራት ሞክር ያለው ሲሉ ተናግረዋል ሳለወርቅ ዘውዴ ስልጣን እንዴት እንዳያዙ ባስታወሱበት በዚህ ንግግራቸው የዛሬ 6 ዓመት ገደማ ያረኩት ንግግር የ18 ደቂቃ ነበረም ጥቂት ጊዜ ነው የነበረኝ ለመዘጋጀት የደረሰብኝም አልገባኝም ነበር ሲሉም አስታውሰዋል ፕሬዚዳንቷ ሴቶች የሚለውን ቃል 29 ጊዜ ሰላም የሚለውን ቃል 30 ጊዜ ተናግር ነበር ያሉ ሲሆን ለራሴ አልዋሽም ለሌላም አልዋሽም አቅጣጫ ይን አሳይቻለው በዛ መሰረትም ለመስራት ሞክር ያሉ ሲሉ ተደምጠዋል ለቀድሞዋ ፕሬዚዳንት በጣም ውድና ከኢትዮጵያ እንዳይወጣ የተባለ የሀገር ቅርስ ጭምር የተቀረጸበት የስዕል ስጦታ የተበረከተላቸው ሲሆን ከሚገባው ቦታ አስቀምጧለሁ ማለት ስጦታውን ላበረክቱላቸው አካላት ምስጋና አቅርበዋል የተወደዳችሁና የተከበራችሁ የኢትዮ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ ከዜናዎቹ ጋር በቃሉ አለምረው ነበር ሁሰናዊ ጊዜ ይመኛለሁ